አዲስ አበባም ቀውጥ ሆናለች። ዳውንታውን አብይም አየራይል ዩአትም ጦራጋየውም 40 ሺህ ወታደር ገባም። ህዋት ለመውጣት ተስማማም። ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምን አላችሁ? አሁናዊ አንገብጋቢ ትኩስ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩም። የኢሬቻ በዓል ዳውንታውን ነፍጠኛ የሚል የተቃውሞ ድምፅ ተሰማበትም። የተቃውሞ ድምፅ ያሰሙት የበዓሉ ተሳታፊዎች ጀዋር መሐመድ እንዲፈታና ጠቅላይ ሚኒስትር አብይ አህመድ ከስልጣን እንዲወርዱ ጠይቋል። ወጣቶቹም ጀዋር ጀዋር በማለት የጩኸት ድምፅ ያሰሙ ሲሆን ከዚህ በተጨማሪም በዶክተር አብይ መንግስት ላይ የተቃውሞ ድምፃቸውን አሰምተዋል። ዶክተር አብይ ስልጣናቸውን እንዲለቁም ጠይቋል። ዳውንታውን ነፍጠኛ በማለትም የሸኔን ስም ደጋግመው ጠርቷል። ከቦታው የተቀረጹ ቪዲዮዎች እንደሚያረጋግጡት በርካታ ወጣቶች በተቃውሞ ድምፅ ላይ የተሳተፉ ሲሆን ዳውንታውን ነፍጠኛ በማለት ድምፅ አሰምተዋል። በርካቶችን እያስገረመ የሚገኘው ይህ ተቃውሞም የህወሓት ተላላኪዎችና ኢትዮጵያን ለማፍረስ የሚጠሩም የውጭ አካላት ያቀናጁት እንደሚሆን እየተነገረ ነው። የጸጥታ ኃይሉም በተጠንቀቅ ቆሞ የሚገኝ ሲሆን አንዳች አፍራሽ እንቅስቃሴ ካለም ፈጣን እርምጃ እንደሚወስድ አስታውቋል። የኦሮሞ ህዝብ ባህል የሆነው የኢሬቻ በዓል በዛሬው ዕለት በአዲስ አበባ እየተከበረ ይገኛል። በርካታ የበዓሉ ተሳታፊዎች በሥነ ሥርዓቱ ላይ እየተገኙ ሲሆን የተቃውሞ ድምፅ ያሰሙት የተሰባሰቡም ወጣቶች ናቸው። በርካቶችን ያስገረመው ግን ወጣቶቹም ጀዋር ይፈታ ማለታቸው ሳይሆን ጠቅላይ ሚኒስትር ዶክተር አብይ ስልጣኑን ይልቀቅና ዳውንታውን ነፍጠኛ ማለታቸው ነው። ህወሓት በተደጋጋሚ የኦሮሞን ህዝብ ለማታለል ስልጣኑን የያዘውም የአማራ ብሔር ነው ሲል እንደነበር ይታወቃል። ይሁን እንጂም በርካቶች በዚህ አይስማሙም። የዘዴም ህወሓት የኦሮሞና የአማራን ህዝብ የበለጠ ለማቃረን ያወረደው ሴራ እንደሆነ ይነገራል። መንግስት እንዲህ አይነት እንቅስቃሴም ይኖራል ብሎ በመጠበቅ ይመስላል ቀደም ብሎም ዝግጅቶችን ሲያደርግ እንደነበር ይታወቃል። ህወሓት ጀሌዎችን አስርጎ እንደሚያስገባም ሲጠበቅ የነበረ ሲሆን ሰልፈኞቹም የሸኔን ስም ደጋግመው ሲጠሩ ተደምጧል። በአሁኑ ሰዓት የተቃውሞ ድምፆች የቆሙ ሲሆን በዓሉም በሰላም እየተከበረ ይገኛል። የመረጃው ምንጭ ኢትዮጵያ ኢንሳይደር ነው። ወደ ሁለተኛው ሰበር መረጃችን ስንወስዳችሁም አየር ኃይል ትላንት አመሻሹን በህወሓት ላይ ከባድ ጥቃት ፈጽመዋል። ህወሓት አሁንም ወደ መሃል ዘልቆ ለመግባት አልፎ አልፎም ሙከራ ማድረጉን በመቀጠሉ ምክንያት አየር ኃይል ተደጋጋሚ ጥቃቶችን እየፈጸመ ይገኛል። ትላንት ንጋት ላይ ወደ ኮምበልቻ ከተማ ለመንቀሳቀስ በዝግጅት ላይ የነበረውን በሺ የሚቆጠር የህወሓት ሰራዊት አየር ኃይል በድንገት ጥቃት ፈጽሞም ወደ አመድነት ቀይሮታል። ትላንት አመሻሹን ደግሞ ከደሴ 105 ኪሎ ሜትር ርቀት ላይ የምትገኘው ውገል ጤና ከተማን ለመያዝ ሲንቀሳቀስ የነበረም የህወሓት ኃይል ላይ በተወሰደ የአየር ኃይል ጥቃት ወረራውም ሙሉ ለሙሉ ሲደመሰስም ከወገል ጤናም በ17 ኪሎ ሜትር ርቀት ላይ የሚገኝ የመሳሪያ መጋዘንም በጥቃቱ መጋየቱ ይታወቃል። ትላንት ንጋት ላይ እርምጃ የተወሰደበት ወራሪ ኃይል ሰሞኑን በበርካታ መኪናዎች ከትግራይ ጭኖ ያመጣው ሲሆን ማረፊያውን በሰሜን ወሎም ሀብሩ ወረዳ በማድረግ ወደ ኮምበልቻ ለመንቀሳቀስ ዝግጅት እያደረገ እንደነበር ይታወቃል። ይህ ሰራዊት ሀብሩ ላይ ተሰብስቦም ትዕዛዝ በመጠባበቅ ላይ ሳለም አየር ኃይል በወሰደውም መብረቃዊ እርምጃም አምሸክ ተደርጓል። ትናንት አመሻሽ ላይ በተወሰደው እርምጃም ህወሓት ለወራሪው ኃይል ለማስታጠቅ ያዘጋጀው መሳሪያም ሙሉ ለሙሉም ወድሞበታል። በዚህም የህወሓት ጦር መሪዎች ከፍተኛ ድንጋጤ ውስጥ መግባታቸውም እየተነገረ ነው። ወራሪው ኃይል ትላንት በግሸን ማርያም የተከበረውን በዓል ለማስተጓጎል ሙከራ ያደረገ ቢሆንም በዓሉ ግን በሰላም ተከብሮም ተጠናቋል። ወደ በዓሉ አስርጎ ያስገባቸው ሰላዮችም ከነቦምባቸውም በቁጥጥር ስር ውለዋል። ህወሓት እያደረገ ያለውን ድርድር ራሱ በሚፈልገው መንገድ ለመጠምዘዝም አሁን ጥቃት ለመፈጸምና ተጽዕኖ ለማሳደር እየሞከረ ነው። ይሁን እንጂም ጥረት ሁሉም እየከሸፈበት ይገኛል። ህወሓት ውጊያውን ለመቀጠል የሚወስን ከሆነም መከላከያ ሰራዊት በርካታ ወታደሮችን ለማዝመት እየተዘጋጀ ይገኛል። በተያዘ ሰበር መረጃችን የወረራ ዘዴም አላዋጣው ያለው ህወሓት ከአማራ ክልል ነቅሎ ለመውጣት ማሰቡም እየተነገረ ነው። ህወሓት ብዙ ያስጉዘኛል ብሎም ከትግራይ ሰብስቦ ያወጣውም የሁሉ ወራሪ ኃይል ለወሬ ነጋሪም ሳይተርፍ በመቅረቱም ከፍተኛ ድንጋጤ ውስጥ መግባቱም ተረጋግጧል። የትግራይ ወጣት አሁንም እንደ ቅጠል መርገፉን ቀጥሏል። በሰሜን ወሎም ሀብሩ በተባለ ወረዳም ወደ ኮምበልቻ ለመጓዝ ዝግጅት እያደረገ የነበረው ይህ ኃይል በተወሰደበት ድንገተኛ የአየር ኃይል ጥቃት ሙሉ ለሙሉም ወደ አመድነት መቀየሩም ተረጋግጧል። የጦር መጋዘን ወድሟል። የኢኮኖሚ መሰረቱም ተንዷል። በርካታ መሪዎችን አጥቷል። የህወሓት ድርጊትም የትግራይን ህዝብ ለቀጣይ 100 ዓመት እንዳያንሰራራ አድርጎም አድቅቆታል።
የተስፋ ያስቆረጠው ህዋት ከመንግስት ጋር ለድርድር ከተቀመጠም ቀናት እንዳለፉም ተረጋግጧል። በድርድሩም በርካታ ጥያቄዎችን ያነሳ ሲሆን ያማራ ክልል ለቆ ለመውጣት መስማማቱ ተረጋግጧል። ከዋት ጋር የተከፈተው ጦርነት የሉና ዘመቻ የተባለው የሰሜን ኢትዮጵያ ጉዳይ የድርድርም ሆነ የሰላማዊ መፍትሄው መጨረሻ የሚቋጨው የሚመሰረተው አዲስ መንግስት በሚያወጣው ፍኖተ ካርታ ነው ተብሏል። ምናልባትም የድርድር የሚተገበረው ከመስከረም 24 በኋላ እንደሆነ እየተነገረ ነው። ቀደም ብሎም ቢሆን መንግስት ከዋት ጋር ድርድር ላይ እንደተቀመጠ ቢታወቅም ለህዝብ ግልጽ የሆነ መረጃና ዝርዝር ጉዳይ ሳይገልጽ ቆይቷል። አንዳንዶች ከአዲሱ መንግስት መስረታ በኋላ ህዋት አማራ ክልል ለቆ ለመውጣት ከተስማማ እስከዚያ ድረስም ዜጎች የጦርነት ጭዳ የሚሆኑበት ምክንያት ምንድነው ሲሉም እየጠየቁ ነው። መንግስት ከዋት ጋር ድርድር መጀመሩን ተከትሎም በርካቶች እየተቃወሙ ይገኛሉ። የባከነው የሀገር ሀብት፣ የሞተው፣ የተፈናቀለው ወዘተ በተመለከተ ዋጋ የሚከፍለው፣ ኃላፊነቱን የሚወስደው፣ ካሳ የሚሰጠው ማን ነው? ያልተስተዋለ ነገር ዋጋ ያስከፍላልና ከዋት ጋር የተጀመረው ድርድር መቆም አለበት ብለዋል። ከዋት ጋር ድርድር አያስፈልግም። ሰላማዊ መፍትሄው ህዋትን እስከ መጨረሻው መደምሰስ ነው፣ ዱቄት ማድረግ ነው ወዘተ ከተባለ በኋላ ድርድር ለምን ከማን ጋርስ አስፈለገም? መንግስት በቂ መረጃ ለህዝብ ማድረስ ይገባዋል። ያለውን መረጃ ሳይሰጥም እዚህ መድረሱም ኃላፊነቱን እንዳልተወጣም ያሳያል። ከፍተኛም የመንግስት ባለስልጣናትና የጦር መኮንኖችም ህዋትን በተመለከተም ሲሰጡ የነበረው መረጃ ሁሉ ምን ነበርም? አሁን ድርድር ለምን አስፈለገም? የተጀመረው ድርድር ምን ያህል አዋጪ ነው? ህዋት በድርድር የማያምን ድርድርን ለማዘናጊያና ለጊዜ መግዣ የሚጠቀም እኩይ ድርጅት መሆኑን እየታወቀም የህዝብና የሀገርን ጥቅም ማባከን ለምን ተፈለገ ሲሉም እየጠየቁ ይገኛሉ። ፕሬዝዳንት ሳህለወርቅ ዘውዴም በዛሬው ዕለት ይህንን በማስመልከት ይመስላል ለማንኛውም የመሳሪያ ግጭትም የሰላማዊ መፍትሄ ድል ሁሉ ጊዜም አለ ሲሉም በትዊተር ገጻቸው ላይ ያስቀመጡትም። ያም ሆነም ህዋት በቅርቡም የአማራ ክልልን ሙሉ ለሙሉ ለቆ እንደሚወጣም እየተነገረ ነው። ወደ መጨረሻ መረጃችን ስንወስዳቸው 40,000 የሚጠጋም አዲስ ወታደርም ወደ ስልጠና መግባቱም ተነገረም። ወታደሮቹ የገቡት በኡርሶም ኮንቲንጀንት ማሰልጠኛ ትምህርት ቤትና በአዋሽ ቢሾላ ማሰልጠኛ ጣቢያ ሲሆን ቁጥራቸው ወደ 40,000 እንደሚጠጋም ተረጋግጧል። በኡርሶም ለአራተኛ ዙር የመሰረታዊ ውትድርናና ስልጠናዎች የስልጠና ማስጀመሪያ መርሃ ግብር የተጀመረ ሲሆን ስልጠናው መጀመሩን ያበሰሩት ደግሞ በኢፌርዲም የሰላም ማስከበር ማዕከል የኡርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ ናቸው። በሁለተኛ ዙር ለከተቱት ምልምል ሰልጣኞችም የስልጠና ማስጀመሪያ መርሃ ግብር ተከናውኗል። በመርሃ ግብሩ ላይ በክብር እንግድነት በመገኘትም የሥራ መመሪያ የሰጡት የአዋሽ ቢሾላና የቡልቡላም ወታደራዊ ማሰልጠኛዎች የበላይ አስተባባሪም ሌተናል ጀነራል ድሪባ መኮንን ናቸው። ጀነራል መኮንኖም በሰጡት የሥራ መመሪያቸው አሸባሪው የዋት ቡድን በስልጣን በቆየባቸው ጊዜያትም በህዝቦች ላይም ግፍና በደል እየፈጸመ ቆይቷል። አሁንም የህዝብና የመንግስትን ንብረትም ከመዝረፍና ህፃናትን ከመድፈር አልፎም በእንስሳት ላይም ሳይቀር ጭካኔ የተሞላበትም ግድያ በመፈጸም ላይ ይገኛል ብለዋል። መንግስት የዚህን አሸባሪ ቡድን እኩይ ተግባር ለማክሸፍና ህግን ለማስከበር እየወሰደ ላለው ዘመቻ ከመከላከያ ሰራዊታችን ጋር በመቀላቀል የሚጠበቅባችሁን ለማበርከት ስለመጣችሁም ልባዊ አክብሮቴን አቀርብላችኋለሁ ብሏል። የዋሽ ቢሾላ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ተፈራ ጨሪሶ በበኩላቸው በማሰልጠኛ ትምህርት ቤቱ ቆይታችሁ የሚሰጣችሁን ወታደራዊ ስልጠና በእልህና ሞራል በመሰልጠን የመጣችሁበትን ሀገር የማዳን ዓላማ ከግብ ማድረስ ይጠበቅባችኋል ብሏል። በመክፈቻ መርሃ ግብሩ ላይ በስራ አፈጻጸማቸው ውጤት ላስመዘገቡና የመቆያ ጊዜያቸውን ለሸፈኑ የሰራዊቱ አባላትም በሌተናል ጀነራል ድሪባ መኮንን ማዕረግ የማልበስ ስነ ስርዓት ተፈጽመዋል። ውድ የምን አዲስ ቤተሰቦችም ሰበር መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሰናይ ጊዜን ተመኛን።